አዲስ ሙዚክ ወደ እናንተ እየደረሰ ነው። በጂኤፍኤም 106.7 ሜጋሄርዝ ላይ እንደመጣለን። አዲስ አበባና ክልል ከተሞች እንዲሁም ደግሞ በመላው ዓለም እየተደመጠን ያለ ነው። በመላው ዓለም ስንል በተለያዩ አማራጮች በዚህ ነው አፕሊኬሽን አለን። እንዲሁም ደግሞ ፌስቡክም ላይቭ ነው ያለ ነው። የተለያዩ ዓለም ሀገራት ያላችሁ ፌስቡከሮች ወይም ደግሞ ፎሎወሮቻችን ፕሮግራማችንን እየተከታተሉ ነው ያሉት። ከኛ ጋር ስላላችሁ በጣም ደስ ብሎናል። አዲስ አበባና ክልል ከተሞች በ106.7 ሜጋሄርዝ ላይ እንደመጣለን። ዲጄ ቤቢና ጄሪ እናስተናግዳችኋለን። ቅድም አንድ ጨዋታና አንድ ታሪክ አንስተን ነበረ። አዎ፣ ከራሱ ከባለቤቱ እንስማ። አዎ ከራሱ እንስማ ብለናል። እንደው ምናልባት ዘግይቶ ሬዲዮ ለከፈቱ ቅድም ያው እንግዲህ ተክለ ሃይማኖት አካባቢ ነው አንድ እዛ አካባቢ ወድቆ ወይም ተጥሎ ነበር። ልጅ አሳድጎት ያለ ሰው እንደ አባት ሆኖ ከቤተሰብ ጋር ቀላቅሎት አሳድጎት ነበር እና በሆነ አጋጣሚ ሰሞኑን ልጁን ይዞት ይወጣና ያንን ታሪክ ከሚያውቅ ሰው ጋር ሆነው የዚህን ልጅ ግን ቤተሰቦች አገኘህ አባቱን አገኘህ የሚል ጥያቄ አንስቶበት ልጁ እስካሁን ድረስ በጣም ስትረስ ውስጥ ገብቷል። በጣም ዲፕሬሽን ላይ ነው ያለው ምናምን እንደሱ አይነት ነገር ውስጥ ነው ያለ ነው። ስለዚህ አሁን ይህን ጉዳይ ወደኛ ጋር መጣውና አባትየው ተብሎ የሚታሰበውን ሰው የእሳቸውን ፎቶ ልከውልናል። ፎቶቸውን ደግሞ አሁን ከዚህ ወሬያችን በኋላ ፌስቡካችን ላይ ፖስት እናደርገዋለን። በዛ መልኩ በቃ ልያቸው ብቻ የሚል ጥያቄ ነው እያነሳ ያለው ልጅየው። እስቲ አጠቃላይ ያለው ነገር ምን ይመስላል ሚለውን ለመጠየቅ አቶ እዮብ ገመቹ በቀጥታ ስልክ አለ። ጤና ይስጥልን እዮብ። እንዴት ዋልክ? ደህና ነኝ። እንደው ታሪኩን በተወሰነ መልኩ ትላንትናም አጫውተኛል እና በተወሰነ መልኩ አሁን ለአድማጮችም ለመናገር ሞክረናል። እንደው ይህን ፕሮግራም እየሰሙም ያሉ በአጠቃላይ እንደው ለሌላ ማስተማሪ ይሆናል ብለንም እናስባለን። አንደኛ እንደው እስቲ በአጠቃላይ ታሪኩ ምን ይመስላል? ምንድን ነው የተፈጠረው ነገር? እንግዲህ ታሪኩ ከዛሬ 13 ዓመት በፊት ገና ህፃን ልጅ አንድ አመት ልጅ እያለ ነበር ልጁን ያገኘሁት ተክለ ሃይማኖት ቤተክርስቲያን አካባቢ። እናቱ የአእምሮ በሽተኛ ነች፣ አባቱም ያው በጣም ሽማግሌ ናቸው። ፎቶውን እንደላኩልህ ነው። በወቅቱ ጥለውት ሄደው እኔ ነበር ያገኘሁት። አንስቼ ወደ ቤቴ ወስጄ ማሳደግ ጀመርኩ ማለት ነው። እንደ ራሴ ልጅ አድርጌ ልጁን ማሳደግ ጀመርኩ። በዚህ ሁኔታ ላይ ያለ ይሄ ልጅ 5 ዓመት ምናምን ሲሞላው አባቱን ፈልጌ አገኘው ማለት ነው። አባቱን አገኘው። የተክለ ሃይማኖት ቤተክርስቲያን አካባቢ ያሉ ሰዎች በአብዛኞቹ ልጁን ያውቁታል እዛ አካባቢ ላይ እና ምንም የማንነት ጥያቄ የለውም። ለወላጅ እንደሆንኩ ነው የሚያውቀው። እያሳደግኩት በመሀል ላይ ፍርድ ቤት ማሳወቅ ስላለብኝ ለፍርድ ቤት አሳወቅ። ከዚህ በኋላ ከሆነ ጊዜ በኋላ አሁን አድጎ ጎርምሶ አሁን የሰባተኛ ክፍል ተማሪ ነው። አጋጣሚ ወዳደው ያገኘሁበት አካባቢ ቁርስ ልንበላ እንመጣለን አንድ ሆቴል ውስጥ ማለት ነው። አንድ ሆቴል ውስጥ ገብተን ቁርስ ልንበላ ቁጭ ብለን የሆነ እሱን የሚያውቀው ልጁ ነው የሚያውቀው ሰው ይመጣና እንዴት ነው ልጅ ነው ምናምን ይለኝና ሰላም ካልኩ በኋላ አድገ ምናምን ይልና አባቱን ግን ታገኛለህ ብሎ ያ ሰው ይናገራል። አባቱን ታገኛቸዋለህ ወይ ብሎ ግን ታገኛቸዋለህ ይመጣሉ ይገናኛሉ ብሎ ሲጠይቅ ልጁ በቃ በጣም ደነገጠብኝ ማለት ነው። ኦልሞስት ከ13 ዓመት በኋላ እንደማለት 13 ዓመት በኋላ የዛሬ ወር ከምናምን አካባቢ ነው ልጁን እየጠየቀ ልጁን እንደዚህ ብሎ ያለው ማለት ነው። እሺ ከዛ በኋላ ልጅ የማንነት ጥያቄ ማንም የሚል እኔን ማፋጠጥ ጀመረ ማለት ነው። አሁን ለልጁ ሳልነግረው ወላጅ አባቱን ማስፈለግ ጀመርኩ። እንግዲህ ካየኋቸው ረጅም ጊዜ ነው፣ 1-8 ዓመት ይሆናል። ይሞቱ ይኑሩ ልጅ አለኝ ምናምን ሌላ ቤተሰብ አምሪ ሲሉ ሰምቻቸዋለሁ። ያኔ ማለት ነው የአምስት ዓመት ልጅ እያለ ያገኘኋቸው ጊዜ ማለት ነው። አዎ እንደዛ ሲሉ ሰምቻቸዋለሁ። እሺ ስለዚህ ከዛ አሁን የማንነት ጥያቄ እያመጣብኝ ስለሆነ በእናንተ በኩል ከተገኙ ብዬ ነው ፎቶውን ለአንተም ፖስት የላኩልህም በቴሌግራም። አንተም እንትን ብለህ ወላጅ ዮ ቢገኝ እሳቸውን አውቃለሁ የሚል አካል ቢገኝ ራሱ ስልኬን ለአንተ ነግሬያለሁ። በዚህ ኮንታክት ቢያደርጉኝ ጥሩ ነበር። በጣም ጥሩ። እሱ እኛ አሁን አሁን ልክ ይሄንን ስልክ ከዘጋን በኋላ እኛ እናደርገዋለን፣ ፌስቡካችን ላይም ፖስት እናደርገዋለን። ስማቸው ግን ስማቸው ማን ነው? ስማቸው እኔ አባቡ ነበር እምላቸው ነው ራሱ ስማቸው አላውቀውም። በውል ማን አባቡ ነው ያልከው? አባቡ ነበር ብዬ የምጠራቸው እኔ ሳገኛቸው አባቡ እያልኩ ነበር የምጠራቸው። ከእናማሁን አካባቢ የሆነ ተጅሬት አለ ይመጡ ነበር
በልመና ስራ ነበር እሳቸው የሚተዳደሩት ማለት ነው። እሺ አዎ። እሺ ዛት ጊዜ ሲበጡ ልጅ ያሳየኝ እያሉ ያው አላሳዩአቸውም። በእርግጥ የተወሰነ ጊዜ አሳይቻቸው ነበር ህፃን እያለ። ከዛ ወዲህ አባቸውንም አግኝቼ አላውቅም ልጁ እናትየውንም አግኝቼ አላውቅም። ያው በወቅቱ ላለማሳየት ፈቃደኛ ያልነበርከው ያው ለልጁም ደህንነት ስትል ነው። ለልጁ ደህንነት ልጁም እንዳይሰማው ይደግና ያው ማንነቱ ያን ያቃል በሚል ነበር ይሄን ያደረኩት። እሺ አሁን ያለበት ሁኔታስ ግን ምን ይመስላል? አሁን ከጥቂት በኋላ ከአንድ ወር በኋላ በቃ በጣም ዲስተርብ ሆኖብኛል ልጁ ራሱ። ማንነት ማንም የሚል ራሱን ይጠይቃል። አባቴ ለምንድን ነው ያለ አባቴ ነው ይለኛል። አባቴ ለምንድን ነው አባቱን አገኛቸው ብሎ ይጠየቀኝ ይለኛል። ስለዚህ ማን ነው ይሄ አባት የሚል ጥያቄ አንጥቶብኛል። አንተ እንደ ሰብአዊ ፍጡር ከሰውም ከእግዚአብሔርም ጋዘንት በጣም መልካም ነገር ነው ያደረከው። ግን ደግሞ ልጁን የልጁን ማንነት ጥያቄ መመለስ የግድ ስለሆነ አባቡ ከሆነ እዛ አካባቢ በቀጥታም ብዙ ጊዜ ይታወቃል ይመስለኛል አይደል? እና በዛ ስም ምናልባት ይሄንን ሬዲዮ እየሰማም ያለ ሰው ካለ አባቡ የተባለው ትልሰባ ስለማኑ ጠጅ ቤት አካባቢ የሚያዘወትሩ ሽማግሌ ነው የሚሆኑ ሊሆኑ የሚችሉት ምናልባት እህት ወንድሞቹንም የሚያገኙበት አጋጣሚ ነው። ልጁን ስሙን ዮሐንስ ይባላል። እሳቸው ሲያወጡለት ስሙን ዮሐንስ ነው። አሁንም በእሳቸው ያወጡለት ስም ነው ያው ዮሐንስ ተብሎ ነው የሚባለው። ዮሐንስ ባለ ነው ነው የሚባለው። አይ ጥሩ። እኛ እንግዲህ በተቻለ መጠን እንግዲህ የጄኤፍኤ 106.7 አድማጮች ይህን ፕሮግራም እየሰሙ ያሉ በተለይም ተክለ ሃይማኖት አካባቢም ያሉ ካሉ በዚህ ነገር እንደሚያግዙን ተስፋ እናደርጋለን። ፎቶአቸውንም አዲስ ሚውዚክ ላይ ፖስት እናደርጋለን። ባሉን የሶሻል ሚዲያ ፕላትፎርሞች በሙሉ ፖስት እናደርግና ሰው ሼር እንዲያደርግ እናደርጋለን። በቅርቡ እንግዲህ እንደሚያያቸው ካሉ ተስፋ እናደርጋለን። ለአንተ ግን ለበጎ ስራ እናመሰግናለን በጣም። አዎ በእውነት በጣም በጣም እናመሰግናለን። አቶ ዮብ መልካም ጊዜ ሆነልን። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። ታንክ ዩ። የሚገርም ነው ማለት ይሄ ስፍስፍ ያለ አባትነት ፍቅሩን ከንግግሩ መስማት ይቻላል። አዎ እንትን ብሎብኛል፣ ደብሮታል፣ ተሰምቶብኛል ነው እያለ እያወራ ያለው። እዚህ ይህንን ፕሮግራም እየሰማ ያለ በየትኛውም ቦታ ላይ እንደው ለወዳጅ ዘመድም ቢሆን እየተነገረ ይህንን ታሪክ በሰው ነው የሚገኘው ሁሉም ነገር። ና ተክለ ሃይማኖት አካባቢ ያላችሁ በተለይ ደግሞ ይህንን ጉዳይ አንሸራሽሩት። ና አዲስ ሚውዚክ ላይም ቲቪን ሬዲዮ ሾው ላይ የየራሳችን ፔጅ ላይም ፖስት እናደርገዋለን። እግዚአብሔር ይርዳቸው እንግዲህ። አዎ ግን ትንሽ ያ ምን አንቀዘቀዙ አለማስተዋል፣ አለመረጋጋት እና በሰው ጉዳይ ላይ ደግሞ በጣም አብዝተህ ጣልቃ መግባት ትርፉ ይሄ ነው። አዎ አንዳንድ ጊዜ የሰውን ነገር እኮ ሁሉንም ነገር አታውቂም፣ ዲቴል አታውቂም አይደለ? ትንሽ ነገር ይዘሽ እሷን ነገር አውጣለሁ እስኪ ብዙ ነገር ተጎልጉለሽ ታመጫለሽ። ልክ እንደዚህ አይነት ነገር። አዎ ለማንኛውም አዎ የዮብንም ስራ እናከብራለን። በሰዓቱ ያ ልጅን አንስቶት ባይሆን ኖሮ ምን ሊፈጠር እንደሚችል እኔም እንግዲህ የዛሬ 13 12 ዓመት ማለት የአንድ ዓመት ልጅ እያለ ማለት ነው። የዛሬ 12 ዓመት እኮ አዲስ አበባችን ላይ በከፍተኛ ሁኔታ የህፃን ልጅ ስርቆት የበዛበት ጊዜ ነበረ። አዎ አዎ እውነት ነው። ከዛ እንደዚህ አድርገው ወደ ልመና ስራ ያስገቧቸዋል ምናምንና የሚባሉ ጊዜዎች የነበሩባቸው ጊዜ ነበር። ለማንኛውም እሱም ላደረገው ነገር እናመሰግነዋለን። እዮብንም የመሰለ አባት ስላለው እድለኛ ነው እንግዲህ እሳቸውንም አግኝቷቸው። ልይ ነው ያለው ደግሞ ቢሆን ልይ ነው ያለው እና እንደሚያያቸው ተስፋ እናደርጋለን። በህይወት ያቆየለትም እንላለን። ይሁን መልእክቶችን እንሰማና ከዛ በዛው ሙዚቃ ሰምተን ተመልሰን እንገናኛለን። የማልታ ጊነስ ወዝወዝ በብርታት ወዝወዝ በብርቱ መንፈስና የፕሌይሃውስ ናይት ክለብን መልእክት እና የዱ ያሰሙንና በዛው ሙዚቃ ሰምተን ከኛ ጋር ተመልሰን እንገናኛለን። ከዚህ ሀሳብ ጋር እናንተስ የምትሉት ነገር ካለ የተለየ ነገር አለን የምትሉት ካለ ሀሳባችሁን ብታደርሱን ደስ ይለናል። ጄሪና ዲጄ ቤቢ እናስተናግዳችኋለን። ደስ የሚል ቀን ይሁንላችሁ።